ጋዜጠኝነት እንደ ሙያ ሙያ ነው። አንድ ሰው ዶክተር እንደሚባለው፣ አንድ ሰው ወታደር እንደሚባለው፣ አንድ ሰው የሂሳብ ባለሙያ ነው እንደሚባለው፣ እንደዚህ ሙያ ነው ሙያ ነው። ያ ሙያ ከምን ጋር የተያዘ ነው? ከመጽሐፍ ጋር የተያዘ ነው። ከመናገር ጋር የተያዘ ነው። በምስል ከማቅረብ ጋር የተያዘ ነው እና መረጃ ከመስጠት ጋር የተያዘ ነው። ከማዝናናት ጋር የተያዘ ነው። እንደገና ከማስተማር ጋር የተያዘ ነው። ስለዚህ መረጃ የሚሰጥ የሚያዝናና የሚያስተምር ፕሮግራም ሆኖ ይህንን የሚሰሩ ባለሙያዎች ያስፈልጉታል። ባለሙያዎች ይህንን ምን አይነት ባለሙያዎች ናቸው? ኃላፊነት የሚሰማቸው ለህብረተሰብ የሚያስፈልገውን የሚሰጡ፣ የሚፈልገውን ብቻ ሳይሆን የሚያስፈልገውን የሚያስፈልገውን ለመስጠት ምን ይፈልጋል? እውቀት ይፈልጋል። ማወቅ አለበት፣ ማንበብ አለበት። እና የሰው ልጅ የሚያስፈልገውን ለመስጠት ከሰው ልጅ ከሌሎቹ በተሻለ የንባብ የእውቀት መረጃ የመሰብሰብ ኃይል፣ ብርታት፣ ጥንካሬ፣ ከፍታ ሊኖረው ይገባል ማለት ነው። ያ ባለሙያ ያው ሰፊ ሀሳብ ነው። ጋዜጠኝነት በውስጡ በጣም ብዙ መርሆችን፣ የአሰራር ስርዓቶችን፣ ሙያዊ የራሱ የሆኑ መተዳደሪያዎችን የያዘ በጣም ሰፊ የሆነ ጥልቅ እይታን የሚጠይቅ ነው። ይሄ ነው ብሎ ለመዘርዘር ለምሳሌ አንድ ሰው ዜና ሊሰራ ይችላል ወይም ፕሮግራም ሊያዘጋጅ ይችላል። የሬዲዮም የቴሌቪዥንም አቅራቢ ከሆነ ሊያቀርብ ይችላል። ጋዜጣ ላይ ከሆነ ሊጽፍ ይችላል። የተለያዩ ሚዲየሞች ላይ ሊሰራ ይችላል። ያ ብቻውን ጋዜጠኛ ያስብለው? እንደውም እንደ መርህ በጣም ብዙ የዘርፉ ባለሙያዎች የሚስማሙበት አንድ ሰው ጋዜጠኛ የሚባለው ምን ሲሆን ነው ወይም ደግሞ ምን ምን ስራዎችን አካቶ ሲሰራ ነው የሚል መከራከሪያዎች ነበሩ። ምክንያቱም አንድ ቀን በሬዲዮ እና በቴሌቪዥን ብቅ ያለው ሁሉ ጋዜጠኛ ተብሎ ስያሜ ሲሰጠው አይ የለም፣ ጋዜጠኝነት ወጥቶ ከመናገር ወይም ደግሞ አንድ ፕሮግራሞችን ዜና ከማቅረብ፣ ዜና መምረጥ፣ ዜና መስራት፣ እቅድ ማቀድ፣ እንደነዚህ አይነት ሂደቶችን መከተል አለበት የሚሉ መከራከሪያዎች ነበሩና ይሄ ነው ብዬ ጋዜጠኝነትን ልገልጾ አልችልም። ግን ራሱን የቻለ ኃላፊነትን፣ ተጠያቂነትን በውስጡ የያዘ የህዝብ አደራን ሊሸከም የሚችል ስብዕናን ሊያላብስ አትያዮችን ከግል እይታ ውጭ በሆነ መልኩ መመልከት የሚችል እያንዳንዱን ነገር ከቅርብ ብቻ ሳይሆን ከሩቁስ ምን ይመስላል የሚለውን በጣም ሰፊ የሆነ አስተሳሰብን አካቶ ሊይዝ የሚችል ሙያዊ እይታን ባዳበረ መልኩ በጣም ሰፊ የሆነ አስተሳሰብና እኔ እንጃ ለመግለጽ በጣም አስቸጋሪ ነው። ምክንያቱም እኔ ራሴን ሳስበው በእርግጥ ጋዜጠኝነትን ኤክሰርሳይዝ ሳደርገውና ራሴን ውስጡ ከትቼ ሳየው ይሄ ነው የሚባል ሙያ ሊገለጽለት አይችልም። በቃ መሰጠትን ይፈልጋል፣ ፓሽን ይጠይቃል፣ የመጨረሻ ደረጃ ድረስ ኮሚትመንቶችን ይጠይቃል። እነዚህ ነገሮች ስለተካተቱበት እንግዲህ ለመስዋዕትነት ቅርብ የሆነ የህዝብ አደራን የተሸከመ ሙያዊ ተጠያቂነት በውስጡ የያዘ የኔ የሚል ፍላጎቶች የማይንጸባረቁበት የብዙሃን ሀሳብን መቀበል የሚችል አስተሳሰብ፣ ሰፊ ልቦና፣ እንደገና ደግሞ ዝቅ ብሎ ክብርን ዝቅ ብሎ የእያንዳንዱን ሰው አስተያየትን፣ አንዳንዴ ውግዘትን፣ አንዳንድ ጊዜ መፈረጅን ሊቀበል የሚችል ትከሻን የሚጠይቅ ሙያ ነው ብዬ ነው የማስበው። ስለዚህ መጻፍ የሚችል ነው፣ መናገር የሚችል ነው፣ ማቅረብ የሚችል ነው፣ መተንተን የሚችል ነው። እነዚህ ሁሉ ለምን ያገለግሉታል? መረጃ ለመስጠት፣ ለማዝናናት፣ ለማስተማር እና እነዚህን የያዘ በእውቀት የተደገፈ እውቀት ሲባል የግድ ዩኒቨርሲቲ ላይገባ ይችላል። ያ ሰው ግን የሙያውን ስነ ምግባሮች፣ ደንቦች፣ መርሆች ያነበበ በዛ ውስጥ የተመራመረ ያወቀ መሆን ደግሞ ይገባዋል። እንዲሁ በዘፈቀደ ተነስቶ ጋዜጠኛ መሆን አይቻልም። እንዲሁ በዘፈቀደ ተነስቶ የማይክ ፊት ለፊት ተቀምጦ መናገር አይቻልም። ቴሌቪዥን ላይ መናገር አይቻልም። ሙያው በጣም በጣም የተከበረ ትልቅ ሙያ ነው ጋዜጠኝነት። ያው
وعندنا جزي قازتين النت بلمدنا ويس قازتين النت بتمرتنا يميل تجمو حساب مي متعل عندنا لوج قازتين النت بلمدي زود سيمتو قدم بيجي سلا قازتين النت سارة سلا مسات أتنا سلا في اللاجود سانة سين برو قازتين النت كمسات أتنا كف اللاجود كارتة أتمو يميل كهلوت من زوارك بتزرفن دمهنو ساي ماروت ويم قازتين النتن بتمرت بيتوج هيدا توست سالف وبت كليلة يتمرت زرف بفلا قوتي زوت ميمة تسوج عندنا ود إتعب ماسي ونو يستوى لال بجازت أني النت تمره يجازت أني النت سنة مكبرن يجازت أني النت يمياويت أتأيك النت نيا وقت رجع مو مياوي استي ما تونا يمي فلا قوري هل ود إتعب ماسي ونو يستوى لال سلزي عندنا جازت أني النت بمن مرة ويس رجع مو በፍላጎት ነው ተገንብቶልኝ መጣ የሚችልውና አውትፑቱ ወይም ደግሞ ውጤቱ ሊያመር የሚችልው የሚለው በግለሰቦች ወይም ደግሞ ያንን ነገር ወደ ተግባር በሚያመጡት ሰዎች ላይ የተመሰረተ ነው ግን እንደሙያ በውስጡ ያዛቸው መርሆች በጣም ሰፊ ከመሆናቸውና ጥልቅ ከመሆናቸው አንፃር በትምርት አዳብሮት ቢመጡ ለተቋማት በተለይ ተቋማት ውስጥ ተቀጥረው ለሚሰሩና ለሚዲያው ዘርፍ እድገት ራሱን የቻለ አስተዋጽኦ አለው ኃላፊነት a responsibility yemibaro neger yallo halafinna sibal lemisale negoroch unet selohonu andu gazeteynet mindaw haqqin unetin maqrab no demo min ilal gazeteynet unet yihone neger hullu ayqerbim lemin awne ya unet chigir miyamata kone ya unet bemawtatu mekniyat sewoch አደጋ የሚደርስባቸው አገር አደጋ ላይ የሚወድቅ ከሆነ ግለሰቦች አደጋ ላይ የሚወድቁ ከሆነ ህይወታቸው ለአደጋ የሚጋለጥ አት ሪስክ ከሆነ ኃላፊነት የሚባለው የሙያው ስነ መግባር ስላለ ጋዜጠኞች ይይዙታል ይሄን ነውት ለጊዜው አደጋ እንዳመጣ ያዝ ያደርጉታል ስለዚህ ኃላፊነት የሚባለው እሱ ነው እዛ ጋር ለመدرس እንደዚህ አይነት ኃላፊነት ላይ ለመدرس ዕውቀት ይፈልጋል ስለ ሙያው ማወቅ ይፈልጋል መምራት ይፈልጋል ሐሳቦች ማህበረሰብን ማወቅ አገርን ፖለቲካን ማወቅ ሁኔታዎችን መገንዘብ እና በጣም ሰፊ ትልቅ ሙያ ነው ማለት ይችላል ጋዜጠኝነት በፍላጎት ከዛ በክህሎት እንደገና ደግሞ በመሰጠት የሚመጡት ልጆች ብዙ ነገራቸውን ተተው ነው የሚመጡት ለምሳሌ በጋዜጠኝነት አትራፊ ገበያ አይደለም ወይም ደግሞ በገበያው ላይ ተወዳዳሪ ሆኖ አንድ ከትምርት ቤት ተመርቆ የሚመጣ ሰው ወዲያው ወደ ተሻለ የኑሮ ደረጃ ሸጋገርበታለሁ የሚለው ዘርፍ አይደለም በኢትዮጵያ እንዳለ መታደል ሆኖ ያስተሳሰብ ተገንብቶ ሚዲያ ተቋማቶችም ይሄንን አሳድገውት ወይም ደግሞ በውስጥ አዳብረውት ሙያተኛው በጣም መስዋዕትነት የሚከፍልበትን አውድ ነው የተፈጠረውና አትራፊ አትሆኝም በሀገራችን ጋዜጠኝነት እንዴት ተጀመረ ትልቅ ጥያቄ ነው ለምሳሌ ከህትመት ጋር በተገናኘ ኢትዮጵያ የራሷ ፊደል ያላት የራሷ የስነ ጽሑፍ ታሪክ ያላት በጽሑፍ ቅርሶችን ማስቀመጥ የምትችል እጅግ የተለየች ሀገር ናት ከብዙ ሀገሮች ማለት ነው በጣም ጥቂት ሀገሮች ናቸው ፊደል ያላቸው የራሳቸው ፊደል ሚነበብ ተጽፎ ሚነበብ ያላቸው ስለዚህ አንዱ ማንበብ አይደል አነ ተጽፎ መረጃ መስጠት አለ በንባብ የተጻፈን ነገር በመስጠት ኢትዮጵያ በጣም ጥቂት ከሆኑ የዓለማችን አገሮች አንዷ ናት ስለዚህ ከድንጋይ ላይ ለምሳሌ ከሺ 2000 አመታት በፊት እንደ እስከ ቅርቡ እንኳን ምንለው 1600 አመት እነ ኢዛና ሳይዛና ኢትዮጵያ ንጉስ በነበሩበት ጊዜ ባቆሟቸው የአክሱም ድንጋዮች ላይ ድንጋይ ላይ ጽሑፎች አሉ የግሪክ ጽሑፍ አለ የዚህ ፕሮቶታይፕ የሚባለው የኢትዮጵያ ፊደሎች አንዳንዴ ሳቢያን ስክሪፕት የሚሏቸው በዛ የተጻፉ አሉ እንደገና ደግሞ በሌሎች የብራና ጽሑፎች የተጻፉ አሉ በጣም ብዙ ስነ ጽሑፍ ይዳበረባት በብዙ ሴንቸሪዎች ውስጥ ያለች ናት ስለዚህ መረጃ የመስጠት ይሄ እንደ ፎርማል የሆነው ጋዜጠኝነት ከመምጣቱ በፊት በጽሑፍ መረጃ በመቅረስ ዶክመንት በማድረግ ኢትዮጵያ ከግንባር ቀደሞቹ አንዷ ናት ሙያው
የአማራጭ መንገድ ላይ የምታስቀምጡ አይደለም ግማሽ ግማሽ የሚመጣና መሃል ላይ የሚቀመጥ ነው ወደ ሙያ ወደ ክህሎትና ወደ ተሰጦ የሚያጋድልበት አግባብ አለ አንዳንዴ ወደ ህግና ስርዓት የሚያጋድልበት አግባብ አለ ለምሳሌ በማይፈልጉ ይዘቶችን ከመምረጥ አንጻር የትኛው ሴንሲቲቭ ነው የትኛው ለሀገር የትኛው ለህዝብ የትኛው አብሮ ለመኖር ከዲፕሎማሲ ከፖለቲካ አንጻር የሚቃኙትን ጉዳዮች የጋዜጠኝነት ትምህርት ቤት ውስጥ አልፎ የሚመጣው ሰው በቀላሉ ሊረዳሽ ይችላል በዚህ በኩል ያለው ፍላጎትና በጣም ተነሳሽነት ስለሆነ ያለው ያንን ነገር ግብ መምታትና ዴድላይኑን ከማሟላት አንጻርና በጣም ሆት የሚባሉ ጉዳዮችን ከማንሳት አንጻር ስለሚያየው ህግና ስነ ስርዓትን በትገልጭለት የሙያው አስተምሮን በትገልጭለት ቶሎ መግባባት አይኖርም በተቋማት ውስጥ በጣም ከፍተኛ የሆነ በኤዲተርና በጋዜጠኞች መካከል የሚፈጠረው አለመግባባት በዚህ አይነት የሚመጣ ነውና ከሁለቱም የተዋሃደ አይነት አጠቃላይ ቲም ቢኖር ለተቋማት ገንቢ ነው ለዘርፉ ግን አንዱን ብቻ ነጥሎ ይዞ መምጣት ደግሞ አይቻልምና በትክክልም አጫጭር ኮርሶች ይጠቅማሉ ግን መምንጠቀምባቸው አውድ ከጋዜጠኝነት ትምህርት ቤት ይወጡ ባለሙያዎችም ያስፈልጋሉ እነሱም ደግሞ ክህሎትና ተነሳሽነትን ባዳበረ መልኩ ስራው ላይ ሲሳተፉ ነው መጽሐፍ ቅዱስ እንደገና ምሉ የሆነው የግዕዙ መጽሐፍ ሄኖክ ወደ እንግሊዘኛ ወደ ኢብራይስጥ ወደ ሌሎች ቋንቋዎች ተተርጉሞ ነው መጽሐፍ ቅዱስ ሙሉ የሆነው ስለዚህ ኢትዮጵያ ውስጥ ብቻኛ የተገኘ የመጽሐፍ ቅዱስ ክፍል በአለም ላይ የጠፋው መጽሐፍ ሄኖክ እዚህ ስለተገኘ ስለዚህ የተባበሩት መንግስታት ይሄን መጽሐፍ ምን ብለውታል የዓለም ቅርስ አድርጎታል እስከ ቅርብ ጊዜ አሁን በቅርብ በሚኒሊክ ዘመን የሚኒሊክን ታሪክ የጻፉት ጻፌ ትዛዝ ገብረስላሴ እሳቸው የጻፉት ታሪከ ነገስት ዘዳግማዊ ሚኒሊክ የተሰኘው መጽሐፍ እሱም የዓለም ቅርስ ተብሎ ተመዝግቧል ለምን ሰው ይው እስከ ከሚኒሊክ ጋር ከመኖር ጀምሮ እስከ አድዋ ጦርነት ድረስ አብረው ሄደው በአይናቸው ያዩትን ታሪክ የጦርነቱን ታሪክ የአይን ማኝ ሆነው ስለጻፉት በአለም ላይ ካሉ ስነ ጽሁፎች አንዱ ለየት ያለ ያጻጻፍ ስልት በመሆኑ ከዛ ቀደም ትንሽ ቀደም ብሎ የአጼ ቴዎድሮስ ደብዳቤ ወደ ንግስት ቪክቶሪያ የላኩት ለእንግሊዝ ንግስት እሱም የዓለም ቅርስ ተብሎ ተመዝግቧል 10ኛው መቶ ክፍለ ዘመን ምናምን ሌሎችም አሉ እነዚህ ስነ ጽሁፎች የሚያሳዩን ምንድነው ኢትዮጵያ ውስጥ የጽሁፍ ጥበብ የመረጃ የማቅረብ ጥበብ በጣም መስፋፋቱን ዓለም ባሁኑ በሰለጠነው ዓለም እንኳን ልዩ ናቸው የዓለም ቅርስ ናቸው ብሎ ስለመዘገባቸው በሚኒሊክ ዘመን በዳግማዊ አጼ ሚኒሊክ ዘመን እንደተጀመረ እንደ ይሄ ጋዜጣ ፎርም የሆነው በአምሮ በሚባለው ጋዜጣ የመጀመሪያው ጋዜጣ ሚኒሊክ ራሳቸው እንዳስጀመሩት ከዚያም ደግሞ ለተወሰኑ የቤተ መንግስት አካባቢና በወቅቱ የተማሩ ሰዎች ዘንድ በእጅ የሚከፋፈል እንደነበረ ነገር ግን ከዛ ትንሽ ቀደም ብሎ ጎንደር የስልጣኔ በጣም ያልተጠና የጽሁፍ የኪነ ህንጻ እና የሃይማኖት ታሪክ አለ ያ ምንድነው የ17ኛው መቶ ክፍለ ዘመን በተለይም በአጼ ፋሲል ዘመን አካባቢ የነበሩና ከአጼ ፋሲል በኋላ እስከ እቴጌ ምንትዋብ የሚባሉት መጨረሻው ዘመነ መሳፍንት እስከሚገባ ድረስ የነበሩት መገስታት ውስጥ በጣም ከፍተኛ ስልጣኔ ውስጥ ነበረች ከአውሮፓ ብዙ አውሮፓውያን እየመጡ ስራ የሚቀጠሩበት የስራ እድል ሁሉ ያለበት ሲቪላይዜሽን ነበር ለምሳሌ እነ ዌብስተር ዲክሽነሪ ከመስራታቸው በፊት እዚህ ጎንደር ውስጥ የግዕዝ ዲክሽነሪ ወይም ደግሞ መዝገበ ቃላት የተሰራበት የስነ ጽሁፍ በጣም የዳበረበት ነበር ያው በኢትዮጵያ ጋዜጠኝነት በጣም ትልቁን ፈተና አልፎ ነው አሁንም ፈተናውን ተወጥቷል ብዬ አላስብም አሁን የደረሰበት ደረጃ እንግዲህ ከመግቢያ ላይ መደምደሚያ እንዳላደርገው እንጂ አንድ እንደዋና ነጥብ እንዲያዝ የምፈልገው አሁንም ሙያው በሚፈልገው ደረጃ አልደረሰም ግን የመጣበት ተግዳሮት ደግሞ በጣም ከፍተኛ ነው
عندنيا يحساب بزهر نتبال تلم مدبت هاجر وست يتلا يحساب يميانسو مجنانيا بزهان تكبين نتب ما يجن يبت ونيت وست من قصات يراسة جون بوليسينا يراسة جون ريوت عالم يميسفت ملاجوا بالما يوتشن نا يراسة جون حساب تكبايكي ويمدكمو كلاي ينسون فرفاري حساب تكباي مياتن يوتشن كسر كسر عالجوا سكتلو لما بتكلا جوا في اللاجو تانسا يتغفت وفتنا بتأم كفتين يعني أدمو بنقصو سرعات بالنايو بالدا بربت ياندو مجنانيا بزوان تبلون قال لي تكاسو بالشالو بيت يا عندي إثيوبيا راديو بزاز زمن قان بتكوكو ما بيت زمن لا جايز تنج من ياهل لذا سرعات أدارين دنا برو يعني سرعات أوداش كالهونو يزن سرعات شو مامنت سرعات شون جبرات شون ياندو نكسر كاسيا شون كالا ودسو بتأم تقدارو تنبرا የነበረው ጋዜጣም ቢሆን የንጉሱን እያንዳንዱን ጉዞዎችና መንገዶች ወይም ደግሞ የሹማምንቱን ስራዎች ከስር ከስር ተከትሎ የመዘገብ የማህበረሰብ ችግሮችን ነቅሶ ለማውጣት በጣም አዳጋች የነበረበት ዘመን ነበር። ይሄ አንዱ ከስርዓት ብቻ ሳይሆን የትምርት ቤቶች አለመስፋፋት በዚህ የጋዜጠኝነትን ዕውቀትና ዘርፉን ለማሳደግ የሚያስችሉ በሮች ክፍት አለመሆን እንደዚህ አሁን እንግዲህ አንድ የነበረው አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት በዛ ዘመን አይሰጥም ነበር። ስለዚህ ይሄንን የጋዜጠኝነት ትምህርት ባንድም በሌላ መልኩ ወይ ከውጭ ሀገራት ተምረው የመጡ ሰዎች ወይም ደግሞ ፍላጎት ያላቸው በሌላ መልኩ ደግሞ ስነ ጽሑፍ የተማሩ ሰዎች ነበር ሲዘውሩት የነበረውና አዳጋች ነበር መስሎ አዳሪነት ነበር የነበረው። ቴድሮስ ከመጡ በኋላ ነው ስነ ጽሑፍን እንደገና በጣም ጥቂት አመት ነው የቆዩት እሳቸው አብዛኛው ዘመናቸው በጦርነት ውስጥ አሳለፉና ግን በዛች ጥቂት አመታቸው ምንድነው ያረጉት መቅደላ ላይ እጅ ከፍተኛ የሚባል ትልቅ ሙዚየም አቋቋሙ። የነባን ያን በጣም ብዙ ስነ ጽሑፎችን አመጡ የሚነበቡና እሳቸውም እዛ ስለተሰው እንግሊዞቹ ቴድሮስ ከተሰው በኋላ እንዳለ በብዙ ዞኖችና በቅሎች ፈረሶች እነዛን የጽሑፍ ሀብቶች ኢትዮጵያ ለብዙ ሴንቸሪዎች መታመታት የጻፈቻቸውን ወደ እንግሊዝ ይዘው ሄዶ ዛሬ ብሪቲሽ ሙዚየም ውስጥ ያሉ በጣም ብዙ የጽሑፍ ጥበቦች በቴድሮስ ዘመን ይሄዱ ማለት ነው አሉ። ስለዚህ አሁንም የኢትዮጵያን ለማወቅ ለምሳሌ በብሪቲሽ ሙዚየም ውስጥ ብቻ ያሉት የኢትዮጵያ ቅርሶች በ18 60 ዓመተ ምህረት ከመቅደላምባ የሄዱት ያም ፋይናንሻል ታይምስ የተባለው የእንግሊዝ ጋዜጣ ምንድነው የሚላቸው በገንዘብ ቢተመኑ ብራናዎቹ ጽሑፎቹ ብቻ በገንዘብ ቢተመኑ 2 ቢሊዮን ፓውንድ ያወጣሉ ይላል። ኢትዮጵያ በ18 60 የተወሰዱት እና ብሪቲሽ ላይብረሪ ውስጥ ብቻ ያሉት ይሄ የሚያሳየው ምን ያህል ፕሪሽስ ውድ እንደነበሩ ኢትዮጵያ የጽሑፍ ጥበቦች ያሳያል። ስለዚህ ጋፑ ያቺ የ100 አመት የዘመነ መሳፍንት ጋፕ መጣች እንጂ የጽሑፍ ጥበብ ሚኒሊካ ብቻ ያደጋል ሚኒሊካ ፎርማል አምሮ የተባለ ጋዜጣ በሚል ስለወጣ ነው እንጂ ትሬንዱ ነበር ነበርና ግን ሚኒሊካውንም በኢትዮጵያ ዘመናዊ የጋዜጠኝነት ጅማሮ ስማቸው እና ታሪካቸው የሚነሳ አሳቸው ናቸው። አምሮ በሳቸው ዘመን ገብረ እግዚአብሔር የሚባሉ ሰዎች ያዘጋጁ ስለነበርና የጅማሮ ከአምሮ ጀምሮ ሚኒሊክ የመጀመሪያው የዘመናዊ የህትመት ጋዜጠኝነት አሻራ ያላቸው መሪ እሳቸው ናቸው ማለት ይችላል። ከዛም አልፈን ወደ ወታደራዊ መንግስት ደግሞ ስንመጣ ያኔ ደግሞ በጣም በኢትዮጵያ እስካሁን እንግዲህ ብዙሃን እንደሚስማሙበት አምባገነናዊ ስርዓት ወይም ወታደራዊ ስርዓት የተገነባበት ወቅት ነበር። ጋዜጣም ይሁን ሬዲዮም ይሁን ቴሌቪዥንም ያንን የነበረውን ስርዓት አወዳሽ ስለዛ ስርዓት ደግሞ አስከፊነት የሚያነሱ አካላትን የሚወቀስ የሚያጣጥል አይነት ይዘቶች የሚንጸባረቁበት ነው። ኢትዮጵያም ያኔ በለረጅም ጊዜያት በጦርነት ተወጥራ እንደመቆየቷ መጠን የጦርነት ዘገባዎች የጦር ሜዳ ውሎች የሚዘገቡበት ነው የነበረው። ህዝቡ የመደራጀትን ሐሳብን በነጻነት የመግለጽን የዲሞክራሲን የሰብአዊ መብትን ጉዳዮች ማንሳት አይችልም ነበር። በጣም የልዩነት ሐሳቦች የሚያንጸባርቁ ሰዎች የሚወሰድባቸው እርምጃዎች
እስከ ሞት የሚያደርሱ የነበሩበትና የአካባቢ ያለቆች በጣም የነገሱበት ማለት እንደዚህ የአብዮቱን እንጠብቃለን የሚሉ ኃይሎች ተጠናክሮ ወጡበት ስለነበረ ጋዜጠኝነትም ፈተና ውስጥ ወደቀበት ነበር። የጋዜጠኝነትን መርህ ተከትለው የሚጽፉ በሬዲዮ የሚያቀርቡ ወይም ደግሞ አጫጭር ጽሑፎችን በራሪ ወረቀቶችን የሚያሰራጩ አካላት የፖለቲካ ተዋንያን ወይም ደግሞ የተቀናቃኝ ኃይሎች አጋር ተብለው እርምጃ ሲወሰድባቸው ይታይ ነበር። ስለዚህ ንቃት ያለው የጋዜጠኝነት ሙያን የሚያንጸባርቅ ባለሙያ አልነበረም። በስነ ጽሑፎቻቸው የሚገልጹ ሰዎች ነበሩ። ነገር ግን የደረሰባቸው ነገር እናቃለን። ብዙ ጋዜጠኞች ተገድለዋል። ብዙዎች እስር ቤት ገብተዋል። ብዙዎች ለስደት ተዳርገዋል። ሌሎች ደግሞ የሥርዓቱ በጣም አንጋቾች አንዳንድ ጊዜ መሳሪያ ተሸካሚዎች ሲሆኑም ታይተዋልና በፈተና ውስጥ ያለፈበት ነበር። ፈረንሳይ ውስጥ ካሜራ ከተሰራ በኋላ ካሜራዎች ምኖች ከተሰሩ በኋላ ሉሜር የሚባል የቤተሰብ ካምፓኒ አለ የፊልም ዛ ዓለም ላይ ያሉትን ነገሮች እንቅረጽ ብለው በአለም ላይ የሉሜር ቤተሰቦች ተሰራጩ። አንደኛው ግሩፕ ቡድን ወደ አፍሪካ ነው የመጣው። ከአፍሪካም ደግሞ የዛን ጊዜ በነጻነት የነበረች እንደዚህ ኢትዮጵያ ስለነበረች በጣም ታሪኳ ባህሏ ወጋ በጣም የሚነገረው የነ ቻርልስ ማርቴል የሚባል ሰው ካሜራ ይዘው የመጡ የመጀመሪያዎቹ ግሩፖች በ1900 አንድ አካባቢ የዛን ጊዜ ሚኒሊክም ትንሽ ህመም ውስጥ ነበሩ። የመጀመሪያው ቀረጻ የተደረገላቸው አጤ ሚኒሊክ ባልቻባ ነፍሶ ሀረር ነበሩ። አዝማሪዎች የኢትዮጵያ አዝማሪዎች ሲዘምሩ ሌሎችም ኢትዮጵያን የሚመለከቱ የተቀረጹበት ዛሬ ፈረንሳይ ከፓሪስ ከተማ ወጣ ብላ በምትገኝ የአርካይቫል ሴንተር ውስጥ ያለ አንዱ ጅማሮ እሱ ነው። በዚህ በሞሽን ፒክቸር የተቀረጸው ሚኒሊክ ራሳቸው ተቀርጿል። የኢትዮጵያ መንግስትም የኢትዮጵያ ሂስቶሪያንም ብዙዎቹ አያውቁትም እና ይሄ በፊልም የተቀረጸ እስካሁንም አለ እና ይሄ ቢመጣ ደግሞ የበለጠ ወደ አገር ውስጥ ቢመጣ የኢትዮጵያን ጅማሮ በዓለም ላይ እጅግ ቀዳሚ የመጀመሪያዎቹ ተቀራጮች በካሜራ የመጀመሪያዎቹ በሉሜር ፋሚሊ የተቀረጹ በዓለም ላይ አንዱ የሚኒሊክ ታሪክ ያ ታሪክ ነው ብሎ መጀመር ይቻላል። ኢትዮጵያ መንግስት አለመረጋጋት ይመጣል። በአጤ ሚኒሊክ ክልፈት በኋላ የልጅ ኢያሱ የልጅ ልጃቸው ጉዳይ አለ። የልጃቸው የእቴጌ ዘውዲቱ ጉዳይ አለ። እንደገና የራስ ተፈሪ በኋላ አጼ ኃይለ ሥላሴ የተባሉት የእሳቸው ጉዳይ አለ። ቤተ መንግስቱ ሰላም ያላገኘበት የፖለቲካ ሽኩቻ የነበረበት ጊዜ ነበረ። የዛን ጊዜ የጋዜጣና የመጽሔት ህትመት እምብዛም ማናይበት ወቅት ነው። በተለይ ቲያትር ለምሳሌ የዛን ጊዜ ቲያትር ተጽፎ ነበር፣ የአብሮዎች ኮሜዲያ የሚል የግርማቸው ተክለ ሐዋርያት አባት ተክለ ሐዋርያት ተክለ ማርያም የጻፉት ፋቡላ የአውሬዎች ኮሜዲያ የሚባል ቲያትር ጽፎ ነበር እና የዛን ጊዜ በሴንሰርሺፕ ያ ቲያትር ልጅ ኢያሱን ዘውዲቱን እንደዚህ ይነካል ተብሎ በሳንሱር እንዳይታይ ተደርጎ ነበር። ስለዚህ የሳንሱር ወይም ሴንሰርሺፕ ሁሉ ታሪክ እዛ ጋር ይጀምራል። በኢትዮጵያ እንግዲህ ወታደራዊ ስርዓት አለፈ ተባለና በዲሞክራሲ የሚያምን የመድብለ ፓርቲ ስርዓትን ተገብራለሁ ወይም መከተላለሁ የሚል ስርዓት በምርጫ ህዝብ ወጥቶ መርጦ ስልጣን የሚያስይዝበትን ስርዓት መስርቻለሁ የሚለው የኢህአዴግ መንግስትን በመጣበት ሰዓት የሚታወቀው ለረጅም ዘመናት የነዚህ የጋዜጦች የቴሌቪዥኖች የሬዲዮ ጣቢያዎች ለመመስረት የነበረ ፍላጎቶች ከስር ከስር ያበቡ ቢመጡም እንኳን በጣም እጅጉን ሲታዩ የነበሩት የጋዜጦችና የመጽሔቶች ስርጭት ስፋት ነበር። ምክንያቱም እድገቱም በዛው ውስንነት ስለነበረውና አንድ ሰው ወይም ደግሞ የሆነ ቡድን ሬዲዮ ጣቢያ ከፍቶ ለመስራት ያለውን ተግዳሮት ስለሚያስበው ያልተስፋፋም። ቴሌቪዥንም ከብሔራዊ ጣቢያ ውጪ እና አንዳንድ ከመንግስት ደጋፊ ናቸው የሚባሉ ጣቢያዎች ውስጥ አልነበረም። ስለዚህ ተግዳሮቱ አንዱ ከእድገት ጋር ተያይዞ የሚመጣ ነው። ከዛ የፖለቲካ ስርዓቱ ደግሞ ይመቸኛል ብሎ በራሱ ዛቢያ የሚቀርጻቸው ሙያተኞች እየተበራከቱ መምጣት ነው።
በሌላ ጎራ ደግሞ ጽንፍ ይወጣ ተቃውሞን የሚያራምዱ ጋዝጠኝነትን ይሁን ወይም ደግሞ ለውጠኝነትን የሚያራምዱ ወይም በተለምዶ አክቲቪዝም እንላውን የሚያራምዱ ኃይሎች ተበራክተው ወጡበት ነበር። ጽንፍ ያዙ አቋሞች አሉ። ይሄ በአጠቃላይ አደረጃጀታችን የፌደራሊዝም ስርዓቱ አተገባበር ላይ ያለው ክፍተት የብሔር ፖለቲካ ቀንቃኝ ጋዝጠኞች እንዲመጡ የብሔር መጓተቶች የታሪክ መወቃቀሶች ባህልና ሴቶችን ያወጡ አንዱ ያንዱ ጻር እንደሆኑ አድርገው የሚያወጡ ሐሳቦች የሚንጸባረቁባቸው አውዶች ተፈጠሩ። ስርዓቱ አስከፋኝ ብሎ ሲያስብ ደግሞ አፋኝነቱ የጎላ መጣ። እነዚህ በጣም ተጠናክረው የወጡ ፕሬሶች በጣም መታፈን ጀመሩ። በተለይ ከ1997 ምርጫ በኋላ እነዛ ሁሉ ተቀጣጥለው የወጣው የስነ ጽሁፉ ወይም የፕሪንት ሚዲያ የሚባለው አይነት ዘርፍ እየተመናመነ እየተዘጉ መጡ። ይሄ በኢትዮጵያ ከፍተኛ የሆነውን የሚዲያው ዘርፍ ውድቀትን የታየበት ጊዜ ነው። ከዛ ጊዜ ጀመረ ዘርፉ እስካሁን ደቆ እንዳለ ነው። እንግዲህ እስሩ ሲመጣ አንዳንድ እንደዚህ የቲንክ ታንክ ግሩፖች የሚከፍቷቸው ሳይቶች እየተዘጉ ሲመጡ ደግሞ በሌላ መልኩ ደግሞ የጸረ ሽብር አዋጅ ተብሎ ወጣና አቃቤ ሕግ ወይም ደግሞ ከሳሽ ነኝ የሚለው አካል ጋዜጠኛው በጻፈው ባወራው ወይም ደግሞ ባሳየው ነገር ሳይሆን አይነው ሐላ ማረኝም ብሎ ከሳሽነት ሲመጣ ብዙዎች በሽብርተኝነት ሲፈረጁ ብዙዎች ዘብጥያ ሲወርዱ ብዙሃን ለስደት ሲዳረጉ አይ እኔ ወይ የመንግስትን ድጋፍ ላይ እሰራለሁ ወይ ደግሞ ለዘብተኛው ኝ ይቀጥላለሁ የሚል ጎራ በተከፈለበት ሰዓት ሌላ ሐሳብ ደግሞ በቃለ ምን የልማታዊ ጋዜጠኝነት የሚባለው ሐሳብ በወቅቱ በአድዋ ጦርነት ወቅት ጣሊያን ውስጥ ተማሪ የነበሩና የአድዋን ጦርነት አመጡ የሚባሉት ነጋድራስ ወይም ፕሮፌሰር አፈወርቅ ገብረኢየሱስ የሚባሉ ሰው በጣም የአድዋ ጀግና የሚባሉ ሰው ናቸውና እሳቸው ለኢጣሊያ አድረው በአምስቱ አመቱ ደግሞ ለኢጣሊያ አድረው ያንን ጋዜጣ የሮማ ፀሐይንና የቄሳር መንግስት መልእክተኛ የተባለውን ጋዜጣ የሮማ ፀሐይ መጽሔት ነው፣ የቄሳር መንግስት መልእክተኛ ጋዜጣ ነው። የዛ ዋና አዘጋጅ ነበሩ እና በአማርኛ ቋንቋ ነው የታተመው። ሌሎች የጣሊያንኛም እንደዚሁ አሉ፣ በጣሊያንኛ ቋንቋ የታተሙ ጣሊያኖች እና ሌሎች ጣሊያንኛን የሚችሉ የሚያነቧቸው ከዚህም ከኢትዮጵያም እስከ ሊቢያ ድረስ፣ ሊቢያንም ጣሊያኖች የዛን ጊዜ ስለሚገዙ ማለት ነው ይታተሙ የነበሩ አሉ። ስለዚህ በኢትዮጵያ በጣም የሚገርም ታሪክ እዚህ ጋር እንናገርበት የሚገባ ይሄ የሮማ ፀሐይና የቄሳር መንግስት መልእክተኛ በጣም ዘመናዊ ጋዜጣና መጽሔቶች ነበሩ። ለምሳሌ በትክክል አምዶች አሉ፣ ጸሐፊያን አሉ። ይሄ ግራፊክስ ሌአውት የፎቶና የ ጽሑፍ አቀማመጥ አለ። ሚዛናዊነት ከግራና ከቀኝ ባላንስ የማድረግ አለ። ፒክቸሮችን ምስሎችን በደንብ የማሳየት አለ። የዋና አዘጋጅ ቦታዎች፣ ርዕስ አሰጣጥ፣ እንደዚህ በጣም በጋዜጣ የህትመት ሌአውት ላይ ጥናት ሲደረግ ዘመናዊ ናቸው። ግን በፋሽስት የተሰሩ ለፋሽዝም ግዛት ለማስረዘም ኢትዮጵያን ለመግዛት የመጡ ናቸው። እዛ ጋዜጣ ላይ እነማን ነበሩ የሚጽፉት ስንል በጣም የሚገርሙ ታሪኮች አሉ። በጣም ታላላቅ የተባሉ ኢትዮጵያውያን ግን ለጣሊያን ያደሩ፣ በወቅቱ ፋሽስት ኢጣሊያ ያደሩ በኢትዮጵያ ስነ ጽሁፍ ውስጥ ትልልቅ የሚባሉ ሰዎች ይጽፉ ነበር።